سلام تنهي ستلن يه ريبورتر تلفزيون نو كزيناوي مسنادوغار هنو كاريت نين باك ادميام يه ايتيبيا ايير منغد بوينغ 767 اوروبلانن يه كاتيت زت انيكن اكولا ليلي تلا يهت اللفو ردات عبراري حيل مدهن عبر راقوداي انقاقاري هونم كا دي ساببا ودروم مبراري جمرون يبرا راقودرو ايتي 702 جيتت اللفو نام جينيف ياسار رفو ردات عبراري بيت سبوچ مهوناتون يمين ناقرو ከቅርብ ጊዜ ወዲህ በኃይለ መድህን ላይ ያልተለመዱ ባህሪዎችን መመልከታቸውን ተናግረዋል። ለኢትዮጵያ አየር መንገድ ቅርብ የሆኑ ምንጮች ደግሞ ግለሰቡ በተለያዩ ጊዜያት የዲሲፕሊን ችግሮች ቢኖሩበትም ብቃት ያለው አብራሪ እንደነበር ገልጸዋል። ጉዳዩን በተመለከተ የካቲት 10 ሰኞ ከቀትር በኋላ መግለጫ የሰጡት የመንግስት ኮሙኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስትር አቶ ሬድዋን ሁሴን ግለሰቡ ጠለፋውን ለመፈጸም ምን እንዳነሳሳው እንቆቅልሽ እንደሆነባቸው ሳይናገሩ አላለፉም። አንድ ሰው በጠለፋው ወንጀል ከተሰማራ ቢያንስ 20 ዓመት እንደሚፈረድበት ያመለከቱት ሚኒስትሩ ምን አይነት ማህበራዊና ኢኮኖሚያዊ ችግሮች እንደገፋፉት ለማወቅ ምርመራ መጀመሩን ገልጸዋል። አሶሺየትድ ፕሬስ ያነጋገራቸው የረዳት አብራሪ ኃይለ መድህን አጎት መሆናቸውን የሚናገሩት አቶ አለሙ አስማማው ኃይለ መድህን ከቅርብ ወራት ወዲህ በሌላ አንድ አጎቱ ድንገተኛ ሞት ምክንያት ጭንቀት ውስጥ መግባቱን አውቃለሁ ብለዋል። ረዳት አብራሪ ኃይለ መድህን በአሁኑ ጊዜ በስዊዘርላንድ ፖሊስ ቁጥጥር ሆኖ ምርመራ እየተደረገበት ሲሆን የስዊዘርላንድ ፖሊስ ዝርዝር መረጃ ከመስጠት ተቆጥቷል። ከኢትዮጵያ አየር መንገድ ዝርዝር መረጃ ለማግኘት የተደረገው ጥረትም አልተሳካም። ዘገባው የዮሐንስ አንበርብር ነው። ሰሞኑን ሶስት የግብጽ የፖለቲካ ፓርቲዎች የግድቡ ግንባታ እንዲቋረጥ ዘሄግ ለሚገኘው ዓለም አቀፍ ፍርድ ቤት አቤቱታ አቀረቡ። የታላቁ ህዳሴ ግድብ ግንባታን በተመለከተ ሲካሄድ የቆየው የሶስትዮሽ ውይይት ከተቋረጠ ሳምንታት በኋላም ኢትዮጵያ የግድቡን ግንባታ እንድታቆም የሚጠይቅ ማመልከቻ በጋራ ያስገቡት ዲሞክራቲክ ፒፕል ፓርቲ፣ ኢጂፕሽያን አረብ ሶሻሊስት ፓርቲና ሶሻል ጀስቲስ ፓርቲ ናቸው። በውሃ መስኖና ኢነርጂ ሚኒስቴር የወሰንና የወሰን ተሻጋሪ ወንዞች ዳይሬክቶሬት ዳይሬክተር አቶ ፈቅ አህመድ ነጋሽ ለሪፖርተር በሰጡት ምላሽ ፍርድ ቤቱ በፓርቲዎች የሚቀርቡ ጉዳዮችን የማየት ስልጣን የለውም ብለዋል። አቶ ፈቅ አህመድ እንዳሉት ግብጽ ወደ የትኛውም ዓለም አቀፍ ፍርድ ቤት ብትወስደው ኢትዮጵያ የሚያስፈራት ነገር እንደሌለም አቤቱታው የቀረበለት ፍርድ ቤት ጉዳዩን መመልከት የሚችለውም በሁለት ሉዓላዊ አገሮች መልካም ፈቃድ የቀረበ እንደሆነ ብቻ ነው ሲሉም አስረድተዋል። የማነናግሽ ዘገባም የኦሮሚያ ክልላዊ መንግስት ፕሬዝዳንት አለማየሁ አቶምሳም ካላፊነታቸው በፈቃዳቸው ለቀቁ። በአዳማ ከተማ በጳጉሜ 2002 በተደረገው ጉባኤ ላይ ተመርጠው ክልሉን ሲያገለግሉ የነበሩት አቶ አለማየሁ ስልጣናቸውን የለቀቁት በህመም ምክንያት ሲሆን የኦህዴድ ማዕከላዊ ኮሚቴም የልልቀቅ ጥያቄያቸውን የካቲት 10 ቀን ተቀብሎ አሰናብቷቸዋል። አቶ አለማየሁ ከክልሉ ፕሬዝዳንትነት በተጨማሪ የኦህዴድ ሊቀመንበር ነበሩ። የታምሩ ጽጌ ዘገባ። የኢትዮጵያ የማዕድንና ፔትሮሊየም ህጎች ነባራዊ ሁኔታዎችን በገናዘበና ኢንቨስትመንትን በሚስብ ደረጃ እንዲሻሻሉ ጥያቄ ቀረበ። ታዋቂው የእንግሊዝ አማካሪ ድርጅት ዲሎይት ኩባንያ ባዘጋጀው የውይይት መድረክ ላይ የተገኙ የተለያዩ ኩባንያ ተወካዮች ኢትዮጵያ የማዕድንና ፔትሮሊየም ህጎች ባለሀብቶችን በሚስብ ሁኔታ ሊሻሻሉ እንደሚገባ ጠይቀዋል። በማዕድን ሚኒስቴር የማዕድን ፈቃድና አስተዳደር ኤክስፐርት አቶ በርሄ ገብረስላሴ በሰጡት ምላሽ ሚኒስቴሩ በየጊዜው የማዕድን ህጉን ኢንቨስትመንትን በሚያበረታታ መንገድ በማሻሻል ላይ እንደሆነ ተናግረዋል። ካለብን የባለሙያ ጥረት አንጻር ያቅም ማነስ ችግር አለብን እንጂ የህግ ችግር የለብንም ሲሉ ተደምጠዋል። ቃለ ኢየሱስ በቀለ እንደዘገበው ፍትህ ሚኒስቴር አክሰስ ሪል ስቴትን በተመለከተ ለመንግስት ተቋማት ደብዳቤ ላከ። ከአክሰስ ሪል ስቴት አክሲዮን ማህበር፣ ከሪል ስቴቱ ዋና ስራ አስኪያጅና ቤት ለማሰራት ክፍያ ከፈጸሙ በርካታ ግለሰቦች ጋር በተገናኘም የጥንቃቄ መጠቆሚያና ማሰባሰቢያ ደብዳቤ ሚኒስቴሩ የላከው ለአራት የመንግስት ከፍተኛ ተቋማት ነው። መንግስት ዘለቄታዊ መፍትሄ ለመስጠት ኮሚቴ አቋቁሞ በማጣራት ላይ በመሆኑ በማህበሩ በአቶ ኤርሚያስ አመልጋ በስማቸው የተመዘገቡ ንብረቶችና አክሲዮኖች ለሶስተኛ ወገን እንዳይሸጡ፣ እንዳይለወጡና እንዳይዘዋወሩ ጥንቃቄ እንዲደረግ አሳስቧል። በፍትህ ሚኒስትሩ አቶ ጌታቸው አምባዬ ፊርማ ጥር 21 ቀን ወጪ የተደረገው ደብዳቤ ለፌደራል ጠቅላይ ፍርድ ቤት፣ ለንግድ ሚኒስቴር፣ ለሰነዶች ማረጋገጫና ምዝገባ ጽህፈት ቤት
እንዲሁም ለአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ የተላከ ነው። የሪል ስቴቱ ደንበኞች ደግሞ የደብዳቤው መጻፍ ግራንድ አጋባቸው ለሪፖርተር ገልጸዋል። ታምሩ ጽጌ ዘግቦታል። አልካራፊና ልጆቹ የገነባቸውን ያላለቁ ሆቴሎች የገዛው የዱባይ ኩባንያም ሆቴሎቹን በአፋጣኝ ገንብቶ እንዲያጠናቅቅ የአዲስ አበባ ከተማ አስተዳደር ጠየቀ። ላለፉት 3 ዓመታት ግንባታቸው ተቋርጦ የሚገኙት ሁለት ሆቴሎች ጉዳይ ያሳሰበው የከተማው አስተዳደር ለሆቴሎቹ የቀድሞ ባለቤት አልካራፊና ልጆቹ ኩባንያም ተደጋጋሚ ጥያቄ ቢያቀርብም ምላሽ አለማግኘቱን ምንጮች ገልጸዋል። በቂርቆስ ክፍለ ከተማ ከመስቀል አደባባይ ፊት ለፊት የሚገኙት ባለ 3 ኮከብ ሆቴል አይቢስ እና ባለ 4 ኮከብ ሆቴል የሆነው ኖቭ ሆቴል ባጭር ጊዜ ውስጥ ግንባታቸው ቢፋጠንም ላለፉት 3 ዓመታት ግን ግንባታቸው በመቋረጡ በጅምር ላይ እንዳሉ ናቸው። ውድነህ ዘነበ እንደዘገበው። በመጨረሻም በከባድ የሙስና ወንጀል ተጠርጥረው ክስ የተመሰረተባቸው የቀድሞው የገቢዎችና ግምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታና ሌሎች ተጠርጣሪ ተከሳሾች በፌደራል የስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ላይ ለፍርድ ቤት ተቃውሟቸውን አቀረቡ። ተጠርጣሪ ተከሳሾቹ ተቃውሟቸውን ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት የካቲት 10 ቀን ያቀረቡት በተመሰረተባቸው የሙስና ክስ ላይ ላቀረቡት የክስ መቃወሚያ የኮሚሽኑ አቃቤ ሕግ የመቃወሚያ ለማቅረብ 3 ወራት እንዲሰጠው ፍርድ ቤቱን በመጠየቁ ነው። ፍርድ ቤቱ ከሁለቱም ተከራካሪ ወገኖች የቀረበውን ጥያቄ ካዳመጠ በኋላ ተጠርጣሪ ተከሳሾች የተፋጠነ ፍትህ የማግኘት መብት እንዳላቸው በመግለጽ አቃቤ ሕግ የጠየቀውን የ3 ወራት ጊዜ ወደ 1 ወር ዝቅ አድርጎ የመቃወሚያውን መጋቢት 9 ቀን እንዲያቀርብ አዟል። የታምሩ ጽጌ ዘገባ። የተከበራችሁ ተመልካቾቻችን ዜናዎቻችን አበቁ። ተጨማሪ ዜናዎች እንዲሁም ልዩ ልዩ አምዶቻችንን ከድረገጻችን ማንበብ ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።